ሰላም ሰላም ውዶቼ እንደምን አላችሁ? እንደምን ሰነበታችሁ? እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። አዲስ ሆናችሁ ካላችሁ እስከ ዳር ነኝ። እንግዲህ በዛሬው ዕለት ይዤላችሁ የመጣሁት ነገር ቢኖር የዚህን የሜካፕ አሰራር ነው። ይዤላችሁ የመጣሁት በዲቴል በተለይ አዲስ ለሆናችሁ ሜካፕ ማድረግ ለምትፈልጉ ሜካፕ ለመልመድ ለምትፈልጉ ሰዎች በጣም በዲቴል ነው ይዤላችሁ የመጣሁት ማለት ነው። እንደምትወዱት ተስፋ አለኝ። እንግዲህ ወደ ቪዲዮ ከመግባታችን በፊት አዲስ የሆናችሁ ሰብስክራይብ ያላረጋችሁ ሰዎች ካላችሁ ላይክ ሰብስክራይብ በማድረግ ይህንን ፋሚሊ እንድትቀላቀሉት በአክብሮት ጠይቃለሁኝ። በቀጥታ ወደ ቪዲዮ እንገባለን። በመጀመሪያ የምናደርገው ቅንድባችንን ነው የምናስተካክለው ማለት ፊቴን ታጥቤዋለሁ። ንጹህ ነው፣ ሞይስቸራይዚንግ አድርጌያለሁኝ። አሁን ደግሞ በቀጥታ ወደ እንዴት አድርጌ ቅንድቤ እንደምሞላው እና እንዴት እንደማስተካክለው ነው የማሳያችሁ ማለት ነው። በመጀመሪያ ይሄንን ፀጉሬን ከፊት ያለውን ማለት ነው እንደዚህ አስይዘዋለሁኝ እንዲመቸኝ ማለት ነው። ለቅንድቤ የምጠቀመው ለቅንድቤ የማደርገው ነገር ቢነው ይሄንን ፔንስል ነው የምጠቀመው። የሚታያችሁ ከሆነ ማንኛውንም የቅንድብ ፔንስል ቅንድባችን ስናደርግ መጠቀም እንችላለን ማለት ነው። ቅንድቤ ላይ ወዝ በጣም ብዙ ስላለ እንደዚህ ወዝ ከበዛባችሁ ቅንድባችሁ ላይ እንትን እንዳይል እንዳይቀላልጥ እንትን ማድረግ አለብን። በፓውደር ማለት ነው፣ በፊት ፓውደር ማድረግ አለብን። ይሄ የፊት ፓውደሬን ይዤ እንደዚህ ይሄን እንዲያርጌ አደርቀዋለሁ ማለት ነው። እዚህ ድርቅ እናደርገዋለን ማለት ነው። መጀመሪያ እንደዚህ ከቦረሽኩት በኋላ ከዚህ ነው የምጀምረው፣ ከመሀል ማለት ነው። መሙላት መጀመሪያ ሼፑን አየሁኝ። የኔ ቅንድብ እንደምታዩት ሙሉ አይደለም፣ ሙሉ አይደለም። በቀጥታ ሞላዋለሁኝ፣ ቁመቱን ማረዝመዋለሁኝ ማለት ነው። እንደኔ አይነት ቅንድብም ካላችሁ ምንም ነገር ኢምፖሲብል አይደለም። በቀጥታ ከዚህ ጎዶሎ ከሆነው ጋር ወስድና እንደምፈልገው ሼፑን አሰምረዋለሁ ማለት ነው። መጀመሪያ ከዛ ደግሞ ወደ ፊት ለፊት እመጣለሁ ማለት ነው። ወደፊት ስመጣ ግን ሳሳ ባለ እጅ ነው፣ ጫን ባለ ሳይሆን በጣም በሳሳ እጅ እንዳይጠቁርብን፣ ብዙ እንዳይጠቁርብን። ለምን ናቹራል አይመስልም ከጠቆረ ማለት ነው። ሳሳ ባለ እጅ ከፊትም ቅርጹን ያልሞላ ቦታውን እየሞላን እንሄዳለን ማለት ነው። እንደዚህ ከዛ ምንድን ነው ይሄንን ጋፑን እንደምታዩት ይሄ ቦታውን ምንም ነገር ፀጉር የሌለውን ፀጉር እንደ ፀጉር ጨርጨር ጨር ጨር በማለት እንሞረዋለን ማለት ነው። መጀመሪያ ያው ቅርጹን ነው የምናወጣው፣ ከዛ ደግሞ መሙላት ነው እንደዚህ ማለት ነው። እንደምታዩት እዚህ ጋር ሞልቷል። አሁን ደግሞ የፊት ለፊቱን ነው የማደርገው። ወደ የፊት ለፊቱን ግን ሳደርግ እንደዚህ እንደዚህ ጫር እንዳደረኩት እዚህ ጋር አላደርገውም። ለምን ቅንድባችን የሚያድገው ወደ ላይ ስለሆነ ወደ ላይ ነው ጫር የማደርገው ማለት ነው። ልክ እንትን እንዲመስል ማለት ነው። በስሱ የፊቱን ስናደርግ በጣም በስስ እጅ መሆን አለበት። ለምን ድምቅ እንዳይልብን፣ ድምቅ ካለብን ናቹራል አይመስልም። ከዛ እናበጥረዋለን ደግሞ የበለጠ ደግሞ ይሄ ደግሞ ይሄ ቅርጹ ልጥፍ እንዳይል ቅርጽ የሚያወጣ ነው፣ ልጥፍ እንዳይል የበለጠ ከፀጉሩ ጋር ደግሞ ማች እንዲያደርግ። ከአይብሮችን ጋር የምንጀምረው አንደኛ የተበላሸብን ነገር ካለ የተበላሸ ቅርጹ አንደኛው ትልቅ አንደኛው ከፍ አንደኛው ዝቅ ካለ ማስተካከል እንችላለን። ከአይብሮችን ከጀመርን ከቅንድባችን ከጀመርን ማለት ነው። በምንድን ነው የምናስተካክለው? በፋውንዴሽናችን ወይም ደግሞ በኮንሲለራችን ነው የምናስተካክለው። እኔ ደግሞ ዛሬ የመረጥኩት በፋውንዴሽን ቅርጹን ማስተካከል ነው። ፈንቲ ነው፣ ፈንቲ ፋውንዴሽን። እንግዲህ በዚህ ነው አሁን ቅንድቤን እንትን የምለው ማለት ነው፣ የማስተካክለው ሼፑን ማለት ነው። እጄ ላይ እንደዚህ አንድ ፓምፕ አደርግና ከዛ ጠፍጣፍ ያለ ብሩሽ ያስፈልገናል ማለት ነው። እንደዚህ እንትን ለማድረግ እንዲያስተካክልልን ማለት ነው። አሁን ምን አደርገዋለሁኝ? በደንብ አልጠጋው፣ መጀመሪያ እዚች ጋር አደርገዋለሁኝ ማለት ነው። እንደዚህ አደርገዋለሁኝ። እንደዚህ ከደረስኩኝ በኋላ ቀስ ብዬ አጠገቡ እንደዚህ ቅንድባችን ግንባራችንን እንደዚህ ወደ ላይ ቀና እናደርገውና ከዛ ቀስ ብለን ማለት ነው እንደዚህ መስመሯን ይዘን ሼፑን እናስተካክለዋለን ማለት ነው። ወይም ደግሞ በደንብ እንዲታይ ቅንድባችን ልክ እንደ አዲስ እንደተቀነ ከላይም እንደዛው አስተካክላለሁኝ። ያችሁ በደንብ ዲፋይን ይሆናል። በደንብ ቅንድባችን መስመሩ በደንብ ግልጽ ሆኖ
ይታያል ማለት ነው። አሁን ደግሞ ይሄንን ከካሜራ ውጪ ሰርች ይሄኛውን ከካሜራ ውጪ አድርጌው ተመልሼ እመጣለሁኝ ማለት ነው። ኦኬ ይሄው እንግዲህ እንደምታዩት ይሄንን ከካሜራ ውጪ አድርጌዋለሁ። ያይኔን ያው ሻዶ ከማረጌ በፊት ኮንሲለር እጠቀማለሁ። ኮንሲለሩን ያው እንደዚህ ሻዶ እማታረጉ ከሆነ ግን ይሄንን ማለፍ ትችላላችሁ። እዚህ ካደረኩኝ በኋላ በዚህ በቢዩቲ ብለንደር እንትንለዋለሁ ማለት ነው፣ አዳርሰዋለሁ። እንግዲህ እንደምታዩት ይሄንን ሳድ ኦልሬዲ አድርጌዋለሁ፣ አይሻዶውን ጨምሬያለሁ። አንድ ከለር ነው የተጠቀምኩትኝ። ከአይብሮዬ በታች ግን የከለሬን የሚመስል ቆዳዬን የሚመስል ሻዶ ተጠቅሜያለሁኝ ማለት ነው። ይሄንን ወስጄ ከከለሬ ጋር ከቆዳዬ ጋር ትንሽ ይቀራረባል። ከላይ ከቅንድቤ በታች ያለውን እንደዚህ ሰጥ አድርገዋለሁ። ከዛ ምን አደርጋለሁኝ፣ ይሄንን ጠፍጣፋውን ብሩሽ ቅድም የተጠቀምኩበትን እቺን ከለር ነው መወስዳት። እንደ በርገንዲ እንደ ብራውን በርገንዲ ከለር ነች። እቺን ከለር ወስጄ እንደዚህ በደንብ አረጌ ፓክ አረገውና ከዛ ምን አደርገዋለሁኝ፣ እዚች ጋ ነው የምሞላት። እንደምታዩት እስኪ በጣም እንትን ነች ከለሯ፣ በጣም ነው የምትወጣው። እንደዚህ ከደመደምኩትኝ በኋላ እንደምታዩት ይሄንን ብሩሽ ወስጄ ከዛ እዚህ ጋር እንደዚህ እንትን የሆነ ሀርድ የሆነ ወይም ጥንክር ያለ ላይን እንዳይኖር ብለንድ አደርገዋለሁ፣ ቀላቅለዋለሁ፣ አዋህደዋለሁ ማለት ነው። ይኸው እንደምታዩት ቶሎ ብለንድ ሆኖልኛል። በቀላሉ እንደዚች አድርገን ሻዶዋችንን ጨረስን ማለት ነው። ከዛ ምንድን ነው የማደርገው ከዚህ በኋላ ማለት ነው፣ እቺ ጥቁር እርሳስ ነች፣ የአይን እንትን ነች፣ ኩል ነች። እንደሚኳለው አይናችንን እንጨፍንና እንደምታዩት ይኸው። ከዛ ደግሞ ምን አደርጋታለሁ ወደ ላይ እንደ እዚች አመጣታለሁ። በጣም በቀላሉ ይኸው እንደምታዩት አይሻዶዌን አርጌያለሁኝ ማለት ነው። እሺ አሁን ደግሞ ፋውንዴሽናችንን ነው የምንጠቀመው ማለት ነው። የምጠቀመው ያው ያንኑ ፋውንዴሽን ነው ፈንቲ። ምን አደርጋለሁኝ አንድ ፓምፕ እና አንድ ፓምፕ እዚህ ጋር አደርጋለሁኝ ማለት ነው። በብሩሼ ፋውንዴሽኔን እንትን አደርጋለሁኝ ማለት ነው፣ አዳርሰዋለሁኝ ማለት ነው። ዛሬ እንግዲህ በአማርኛ የመጣሁበት ምክንያት እንግዲህ የእኛ ሰዎች ብቅ ብቅ እያሉ ሰብስክራይብ እያደረጉ ቪዲዮን እያያችሁ ስለሆነ በጣም ደስ ብሎኝ ማለት ነው። እንዴ እስቲ በሀገራችን ልምጣ ብዬ ነው፣ በሀገራችን በምንግባባበት ቋንቋ ልምጣ ብዬ ነው። እስቲ እንግዲህ ከወደዳችሁት እንደዚህ የአማርኛ ቪዲዮ እንድሰራ ከፈለጋችሁ እስቲ እንትን አድርጉ፣ ኮመንት አድርጉ። ፋውንዴሽን እንደምታዩት ቀብቼዋለሁ፣ አዳርሼዋለሁ። ምንድን ነው የማደርገው? ኮንሲለር ነው የማደርገው። ይሄው ኮንሲለሬ ባይ ከቨር ግርል ነው። እንግዲህ ይህንን ኮንሲለር ነው የምጠቀመው አይኔ ስር። ማነው ኮንሲለር የሚጠቅመን ለምንድን ነው? አይናችን ስር በብዛት ሲደክመን፣ እንቅልፍ ካልተኛን፣ በተለያዩ ምክንያቶች አይናችን ስር ይጠቁራል። እዚህ ጋር ያንን ብራይት ይሄ በጣም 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 ይደብቃል ማለት ነው። እዚች በቢዩቲ ብልንደር አዳር እንትን እለዋለሁ ማለት ነው። ይሄ አሁን በጣም ብራይት ያደርገዋል እንትናችንን ከአይናችን ስር በተለይ እንደዚህ በብዛት ከድካም ከምናምን የሚመጡ
አይናችን ስር ስለሚጠቆር እና እንደዚህ ኮንሲለራችን ይደብቀዋል ማለት ነው። ይሄው እንግዲህ እንደምታዩት ኮንሲለሬ አዳርሻለሁ። አሁን ደግሞ ምንድነው ማደርገው? ይሄንን ጠቆር ያለውን ሼድ ወስጄ ምንድነው ማደርገው? ካንቶር ነው ማደርገው። አሁን እንደምታዩት ፊቴ በቃ ፍላት ሆኖ ሁሉም ተመሳስሏል። ጥላ የለው ምን የለው ሁሉም ስለተመሳሰለ አሁን ደግሞ ምን አደርጋለሁ? በዚህ ጠቆር ባለው እንትን አደርጋለሁ ማለት ነው። እዚች ጋር ከአጥንታችን በታች ባለው ጋር አጥንታችንን የጉንጭ አጥንታችንን ይዘን እዚች ጋር ማለት ነው እንትን እንላለን ማለት ነው። ይሄ በጣም ፒግመንትድ ነው። ይሄ እንትን ብዙ ካደረግን በጣም እንትን መሲ ነው የሚሆነው። ስለዚህ ትንሽ ይበቃናል ማለት ነው። እንደዚህ ይሄንን ብሩሽ እጠቀማለሁ ለማዳረስ ማለት ነው። እንትን እንዳይል ፓች እንዳይሆን አንድ ቦታ ላይ እቺን እንደዚህ አዳርሳታለሁኝ ማለት ነው። እንደምታዩት እንዴት አይነት ጥላ እንደፈጠረ ይታያችኋል መቼም ማለት ነው። ይሄንን ካዳረስኩኝ በኋላ ወደ ግንባሬ ደግሞ እንዞራለን። በተለይ ግንባሬ ያላችሁ እንደኔ ትልቅ ግንባሬ ያላችሁ ማለት ነው። እንደምታዩት ግንባሬ መቼም የአናት አምላክን የመለሰው ይሄንን እንደዚህ ቀባዋለሁኝ ማለት ነው። በደንብ ነው እንትን የሚለው ቅርጽ የሚሰጠው የሚሸፍነው ማለት ነው። ይህን እንዲህ ካደረግኩኝ በኋላ ወደዚህ አዳርሰዋለሁ ማለት ነው። ምን ያደርገዋል ይሄ? እዚህ ጋር ጥላ ስንሰጠው ለግንባራችን ምን ያደርገዋል? ግንባራችን በጣም ጎልቶ እንዳይወጣ ያደርገዋል ማለት ነው። በዚህ ጋርም ሶስት ዳዳት ልክ እዛ ጋር እንዳደረግኳት አደርጋለሁ። እዚች ጋርም ገባለሁኝ አንድ ዳት አንድ ዳት ከዛ ደግሞ እዚች ጋር እቺን ትንሽ ብሩሽ እጠቀማለሁኝ ማለት ነው። ብዙ ወደ በየቦታው እንዳይሄድብኝ እንደኔ ቆራዳ አፍንጫ ካላችሁ ይሄ ሰልካካ አፍንጫ አፍንጫችንን ቅርጻችንን በዚህ ማሳመር እንችላለን ማለት ነው በቀላሉ። የአፍንጫችንን ቅርጽ አንስቶ ነው ቀጥ የሚያደርገው እላችኋለሁ። የተኛውን ሁሉ ነው አንስቶ ቀጥ የሚያደርገው እንደዚህ ካንቶር ስናደርግ ማለት ነው። ያው ካንቶር ጥቅሙ በአጠቃላይ ማጉላት የምንፈልገውን እናጎላበታለን፣ መቀነስ የምንፈልገውን እንቀንስበታለን። ያ ነው ጥቅሙ ማለት ነው። እንደምታዩት እንግዲህ አፍንጫዬን አንስቶ ነው ያቆመው መቼም። ይህንን ወደዚህ ውስጥ እንወስደዋለሁ። ምን ትላላችሁ? አሁን ሰልካካ ነው አፍንጫዬ፣ እንዳትወዳደሩኝ። የባናና ፓውደር ነው የሚባለው ይሄ። ነጭ ነው፣ እንትን አይልም፣ ከለር አይሰጠውም። እንዲሁ እንትን ነው የምናደርገው። እንደዚህ ካደረግኩት በኋላ ምን አደርገዋለሁ? እጄ ላይ ቀንሰዋለሁ እንደዚህ አድርጌ ማለት ነው፣ እንዳይበዛብኝ። ከዛ ይሄንን ሰጥ አደርገዋለሁ በጣም በቀላሉ ማለት ነው። እንደዚህ ይሄው እቺን እንደዚህ እያደረኩኝ ከአይኔ ስር ማለት ነው። ይሄንን እንደዚህ ሰጥ አደርገዋለሁ ማለት ነው። እቺንም አፍንጫችንንም የአፍንጫችንንም እንትን ሰጥ እናደርገዋለን እንደዚህ ማለት ነው። ኮንሲለር ያደረግንበት ቦታ በሙሉ ሰጥ ማድረግ አለብን። ለምን ካላደረግ ነው ኮንሲለራችን እንትን እዛው ቦታ ላይ አይቀመጥም። የግድ ሰጥ ማድረግ አለብን። ፓውደራችንን መጠቀም አለብን እዛ ኮንሲለራችንን የቀባነው ቦታ ላይ ማለት ነው። ብሮንዝ ነው የምጠቀመው፣ የፊት ብሮንዝ ነው የምጠቀመው። እችኛዋን ነው የምጠቀመው፣ እችን ከለር ማለት ፓውደሩን ማለት ነው። ይኸው ይህንን ሙሉ ፊቴን
ፋውንዴሽንን ማኔ ሰራ አርግበታለሁ ማለት ነው። ይሄንንም ኤክሰስ ይሆነውን በዛው ያራገፍኩኝ ማለት ነው። ኦኬ አሁን እንግዲህ እንደምታዩት ፊቴና እንግዲህ ጨርሻለሁ። አሁን ምንድነው ማደርገው? ከፈለጋችሁ ፌክ ላሽ ማረግ ትችላላችሁ፣ ካልፈለጋችሁ ደግሞ ማስካራችሁን አድርጋችሁ መተው ትችላላችሁ። ይሄንን ማለት ነው። እኔ ግን ኤክስትራ ስለሆንኩኝ እንትኔን አደርጋለሁ፣ ላሽን አደርጋለሁ ማለት ነው። ይሄንን ላሽን እንደዚህ አወጣውና ይሄ ግሉ ነው፣ የፌክ ላሽ ግሉ ነው። ይሄው እንግዲህ ግሏችንን እንደዚህ እንትኑ ማጣበቂያ ከቀባን በኋላ በቀጥታ የምናደርገው ወደ አይናችን ጠጋ ብለን ከቅንድባችን አጠገቡ እንደዚህ አድርገን ትንሽ ደቂቃ ከቆየን በኋላ ሰከንድ ከቆየን በኋላ እንደዚህ ጠጋ የሳይት በውጭ በኩል ያለችው ማለት ነው። እቺንም ወደዚህ ጠጋ ለምን ጠጋ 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 አድርገን ግሉ መያዝ እስኪጀምር ድረስ እንጠብቃለን ማለት ነው። እዛ ግሏችን ይዟል እንደምታዩት ፏ ነው እንግዲህ ያው በቤታችን ውስጥ ማለት ነው። ይሄኛውን ከካሜራ ውጭ አድርጌ ተመልሼ እመጣለሁ ማለት ነው። እንግዲህ እንደምታዩት ፌክ ላሽ እንግዲህ እንደምታዩት አምሮበታል እላችኋለሁ። አሁን ደግሞ ምንድን ነው የማደርገው? ብለሽ ነው የምጠቀመው ማለት ነው። እቺን ከለር ነው የወደድኳትኝ። እቺን ከለር እንደዚች አድርጌ መጀመሪያ እንደዚህ እንደ መሳቅ እንልና እዚች ጋር እንጀምራለን። ጉንጫችን ጋር እዚች ጋር እንደዚች። እቺን ሃይላይት ነው የማደርገው ማለት ነው። ጉንጫችን ፏ ያደርግልናል። ሁሉ እንግዲህ እንደምታዩት ይብላችሁ ምን ያህል እንደዚህ ፏ እንደሚያደርገው ማለት ነው። ይሄም ኦፕሽናል ነው፣ ከፈለጋችሁ ነው የምታደርጉ፣ ካልፈለጋችሁ ማውጣት ትችላላችሁ። ይሄንንም ማለት ነው እንደዚች አደርግና አደርጋታለሁኝ ማለት ነው። ከዛ እዚች ጋርም ደግሞ እዚች ጋር ብቻ ማለት ነው ላይት እንደዚህ የሚነካው ቦታ ላይ እናደርጋታለን ማለት ነው። እንግዲህ የጉንጬን ተውት፣ እንዴት ብታይ አይን ያጠፋል ነጸብራቁ አይደለ? ከምር በጣም ነው የሚያምረው። አሁን የቀረን ነገር ቢኖር ማለት ነው ይኸው ሊፕስቲክ ነው። ይሄ ሊፕስቲክ ከማክ ነው፣ የማክ ሊፕስቲክ ነው። እናንተ ደግሞ የፈለጋችሁትን የእናንተ ምርጫ የሆነው ሊፕስቲክ መጠቀም ትችላላችሁ ማለት ነው። አሁን የማደርገው ምንድን ነው፣ እቺን ጠቆር ያለችውን ከለር ወስጄ ጥግ ጥጓን እንትንላታለሁ ማለት ነው። የከንፈሬ ጥግ ጥግ አሰምርባታለሁ ማለት ነው። ወደ ላይ ስወጣ በጣም በቀጭኑ ነው የማደርገው እንዳይበዛብኝ ማለት ነው። ይሄ ደግሞ እንደዚህ ፓውደር የሚመስለውን ፊታችንን እንትን ያደርግልናል፣ ሰጥ ያደርግልናል። ይሄ ሰቲንግ ስፕሬይ ነው። እንደዚህ ሼክ አድርጉት ይላል እና ይሄ ከደረቀ በኋላ እንግዲህ ይሄ ሜካፓችን ቀን ሙሉ ይውላል። እንደዚህ አሁን ዝግጅት ካለብን ምናምን ቀን ሙሉ የሚውል ሜካፕ ነው ማለት ነው ይሄ። እሺ እንግዲህ እንደምታዩት ሞቅ ደመቅ ብያለሁኝ። እንግዲህ እንደምታዩት ይኸው በረቅረቅረቅረቅ ብያለሁኝ ማለት ነው። እንደምትወዱት ተስፋ አለኝ። የዛሬ ቪዲዮ ከወደዳችሁት ላይክ አድርጉ፣ ሼር አድርጉ። እንደዚህ ደግሞ የአማርኛ ቪዲዮ እንድሰራ ከፈለጋችሁ ኮመንት ላይ ኮመንት አድርጉ። ቪዲዮውን ስላያችሁልኝ ከልብ አመሰግናለሁኝ። የዛሬ ቪዲዮ ይሄንን ይመስላል። አሁን ደግሞ እስቲ የፊቴ ባንጌን ወረድ አረገውኝ እና ምን እንደሚመስል አብረን እናያለን ማለት ነው።
ይሄው ይሄንን ባንኩንም እንደፋበት ይሄው ሜካፕን ስቲል ይታያል ፏ ነው። ለዛሬ ጂላችሁ የመጣሁት ቪዲዮ ይሄንን ይመስላል። ቪዲዮውን ስላያችሁልኝ ከልብ አመሰግናለሁ። በሚቀጥለው ቪዲዮስ ከምንገናኝ ድረስ ሰላም ቆዩኝ።